ፍቅር አለማየሁ 670 ኤፒሶድ፣ ኢየሩሳሌም ነስሩ 430 ኤፒሶድ ሳያቋርጡ ከሰሩ በኋላ ላልተወሰነ ጊዜ በፍቃደኝነት ላይ ተመሰረተ እረፍት ወስደዋል። ውድ ተመልካቾቻችን፣ ከእረፍት እስኪመለሱ በውጭ ዜና ላይ በዋና ሆስትነት አብራችሁ የምቆየው እኔ አብስራ ካሴ ነኝ። በቪየትናም ዋና ከተማ ሃኖይ ያደገው የ31 ዓመት እንዳይ ወጣት ከሆዱ 65 ሴንቲሜትር የሚረዝም አሳ በቀዶ ጥገና ወጥቶለታል። አሳን መብላት በብልሃት የሚባለው ለካ መሞቷንም ማረጋግጠን መሆን አለበት ለማለት ነው። አሁን ይገባኝ። ግን ረጅም አሳ ነው። በእውነቱ ብዙ ሴት አሳዎችን በፍቅሩ ጠብ እንዳደረገ ጥርጥር የለኝም። ድሮ አሳ እሾሁ ነበር ሆድ ውስጥ ከገባ። ብቻ ዘመኑ የነገረኞች እንደሆነ የምታውቁት አሳው ራሱ እሾሁ ሆኗል። ተጠብሶ ጣፍጦ መበላት ሲችል እንደዚህ ሆድ ውስጥ ተለጥፎ መገኘቱን ስናይ የፓራሳይት ስነ ልቦና ያለው አሳ መሆኑን እንረዳለን። ስደተኛው በድንገት በጥፊ የመታት ሴት ጠቅላይ ሚኒስትር ሆና ተገኘች። አንድ ፖላንዳዊ በኮፐንሃገን ጎዳናዎች ላይ እየተጓዘ እያለ ከፊት ለፊቱ የምትመጣ ሴትን በጥፊ ይመታል። በፈጸመው ድርጊት ወዲያው በፖሊስ የተያዘው ይህ ሰው እንደ ቀልድ እጁን የሰነዘረባት ሴት የዴንማርክ ጠቅላይ ሚኒስትር ነበረች። እስከ ዛሬ የገዛ ሚስቱን በጥፊ እየመታ ምንም አልገጠመው ይሆናል። ህይወቱን የሚቀይረው ጥፊ ግን አሁን ሰንዝሯል። ከዚህ በኋላ መሰንዘሪያ የሆነው ምን? የዶናልድ ትራምፕ ጠባቂዎች ግን ዶናልድ ትራምፕን ጥይት ሳታቸው ተብሎ እንደዚያ ይጠለጠላሉ። ይኸው የዴንማርክ ጠቅላይ ሚኒስትር ጠባቂዎች በጥፊ እስክትመታ ድረስ የማንን ጎፈር እያበጠሩ ነው? ቀጣይ ደግሞ ምን እንሰማ ይሆን? የሀገሩ መንግስት ራሱ ዜጋዬ አይደለም አላቀውም ነው የምትለው? ይህንን ባለጌ ብርድ ሊያስከለክለን እኮ ነው። ቴስላ ኩባንያ ከ1.6 ሚሊየን በላይ የተሸጡ መኪኖች እንዲመለሱ ጠየቀ። ድርጅቱ ከ2020 ጀምሮ የተመረቱ 4 አይነት ሞዴሎችን የሶፍትዌር ችግር አለባቸው ብሏል። በህይወታችን ግን ቁማር የምንጫወተው እኛ ነን እነሱ ናቸው? ለዚህ ፍሬኗ መሀል የማይሰራው ፔጁ ምን አለችን? ከዚህ በኋላ ቴስላን ስናይ በፍጥነት አይናችንን ጭፍን። ያው እኔ እንኳን አካውንቴም የተጨፈነ ነው፣ ሀብታሞቹ ግን ይጨፍኑ። እስከ ዛሬ ግን ቴስላን በመያዛችሁ የስኬት ጣሪያ ላይ ነን ብላችሁ አረማመዳችሁ የተቀየረ ሰዎች ብልሽት አለበት መልሱ እየተባላችሁ ነው። አሁን እንዴት ነው ኤሎንን በኒውሮሊንክስ ምናምን ነው አእምሯችሁ ውስጥ የሚጨመረው ቺፕ የሶፍትዌር ችግር ቢኖርበትስ? በእስራኤል ጥቃት ስጋት ምክንያት የቤሩት ነዋሪዎች ከፍተኛ መረበሽ ውስጥ ገብተዋል። አይፈረድባቸውም። እኛም እኮ ቤሩት ብዙ እህትና ወንድሞች አሉን። ስጋቱ የጋራ ነው። እኔን የሚያሳዝነኝ ግን ህዝቡ ነው። እስራኤል የሐማስን የፖለቲካ መሪ እስማኤልን ሃኒንን መግደሏን አመነች። እሳቱ ላይ ምነው ቤንዚን ለማርከፍከፍ እንደዚህ ቋመጣችሁ? እነሱ ናቸው ብለው እንዲሁ ይጠረጥሯቸው አይሻልም ነበር? የምን ለገላጋይ መክበድ ነው? ጸብን በደላላ ሳይሆን ጸብን የት ነሁ ብሎ እኮ ነው ጨዋታው። ግን ለምን አመነች? እሷ ከገደለችው እኔ ነኝ የገደልኩት ብሎ ማመን አይጠበቅባትም። ያው ምናልባት የአሜሪካን ክሬዲት ለመውሰድ እየሞከረች እንዲሆን ብዬ እኮ ነው። በጨዋታ ዋዜ ማለት ከመጠን በላይ ጠጥተው የተገኙ የአውሮፓ ሻምፒየንስ ሊግ ዳኞች በሌሎች ዳኞች ተተክተዋል። ዳኞች መጠጣት የሚችሉት የተመልካችን ስድብ ብቻ ነው። እንግዲህ ምን ይደረግ? መጠጥ ወዳጅ ያበዛል ተብሎ ስለሚታሰብ እኮ ነው። ያው በነጋታው መጠጥ የጋበዘ ግለሰብ የሚደግፈው ቡድን ላይ ቀይ ካርድ ስታወጣ ይገብደዋል። ዋር ያስፈልገውም ደግሞ ለዚህ ነው። ወይ አይጠጣ ጉባ ይቀበል። አንዳንዴ ያው የኛን ጨጓራ ይልጣል እንጂ የራሱን ባልኮል አይልጥም። ተጫዋቾች ግን ለዳኞች ያላቸውን ክብር ዳኞች ግማሹን እንኳን እንደሌላቸው ይሄ ማሳያ ነው። ያ ደግሞ በፓሪስ ኦሎምፒክ በጾታዋ ምክንያት መነጋገሪያ የሆነችው አልጄሪያዊት ቦክሰኛ ወደ ፍጻሜው አለፈች። በኢማን ምክንያት በየቀኑ ከፍተኛ ትችት እየተዘነዘረባቸው የሚገኙት አወዳዳሪዎች የኢማንን ሴትነት ለማረጋገጥ ምርመራ እንዲያደርጉና ከውድድሩም እንድትሰረዝ ጫና ቢደርስባቸውም እስካሁን የተለየ ማጣሪያ አላደረጉም። ያው ጾታ ማዛወር መብቷ እንደሆነ በምናውቅበት ዘመን ላይ ምን እናመጣለን? እስኪ ወይ ከአማንዳ ኑኔዝ ጋር አጋጥሟት። አማንዳ ለወንድም የምታሰጋ ተፋላሚ ናት ይባላል። እስራኤል በሃይፋ ከምድር በታች በሰራችው ግዙፍ ሆስፒታል ውስጥ ከ2000 በላይ አልጋዎች ያሉት ሆስፒታል ኢራንንና ሄዝቦላህን ከጥቃት ካደረሱ በሚል ዝግጁ ሆኗል።
ለክፉ ቀን መዘጋጀት ጥሩ ነው። ይሄ ሁሉ ገንዘብ ለጦርነት ሲከሰከስ ግን ሰው በጦርነት እንጂ በህልም ይኖር አይመስልም እኮ። ይህ ጦርነት በዚህ የሚያበቃ እንዳልሆነና ዓለም አቀፍ እንደሆነ ይሰማኛል። እኛ ግን ለጊዜው ከዶላር ጋር ያለንን ጦርነት እንጨርስ። ሆስፒታል ከመሬት ስር መስራት ግን የሚገርም ሀሳብ ነው። ከብዙ ጦርነት ሆስፒታሎችን ያድናል። እንደኔ ግን ከምድር በታች ባቡር ይልቅ ከምድር በታች ሆስፒታል የበለጠ ጥቅም አለ። ቪየትናማዊቷ የልብስ ስፌት ባለሙያ ከእንቅልፏ ጋር ከተፋታች 30 ዓመታት መቆጠራቸውን ተናግራለች። ፍቅር ይዞሽ ነው አይባል ነገር 30 ዓመት ድረስ አይን የማያስገድም ፍቅር መቼም የታደለ ማንም የለም። ያው የዘመኑ ፍቅር እንደሆነ የሶስት ቀንም አያልፍም። በልጅቷ ለንባብ ባላት ጥልቅ ፍቅር ራሷን ከእንቅልፍ ለማራቅ ያደረገቻቸው ሙከራዎች ለሶስት አስርት ዓመታት አይኗን ሳትከድን እንድትዘልቅ አድርጓታል። ልብሳችሁን በትክክል የምታደርስ ሴት ብትኖር ይቺ ግለሰብ ናት። ለፕሮግራማችን ጉድ የምታደርጉ ልብስ ሰፊዎች ወደ ቪየትናም ልብሳችንን ልንልክ ስለሆነ እንዳይከፋችሁ። ግን እንቅልፍ አለመተኛት ራሱ በጣም ከባድ ነው። ባላ በህልሙ የሚቀባጥር ከሆነ ግን አለቀለት። ከ800,000 በላይ ዩክሬናውያን የግዳጅ ወታደራዊ ምልመላ ሽሽት ተደብቀው እንደሚኖሩ ተናገረ። ፈሪ ለእናቱ የሚለው ሎጂክ በትክክል የተገበሩ ሰዎች ቢኖሩ ዩክሬናውያን ናቸው። እንግዲህ አሁን ጦርነቱ ላይ እየተሳተፉ ያሉትም ረሽም ነው ብለው ነው እንጂ ፍላጎቱ ኖራቸው አይሆንም። ወይም ደግሞ በልጅነታቸው አኩኩሉ ላይ ብዙም ያልነበሩ ነው የሚሆኑት። የዛሬው ፕሮግራም ይህን ይመስል ነበረ። አብሬያችሁ ቆየሁት የአብስራ ካሴ ነኝ። መልካም ጊዜ።